ሁለት ትላልቅ አደጋ በጣም አሳዛኝና ድንገተኛ አደጋ ነው የገጠመን። ኢንጂነር ስመኘው በደረሰበት ድንገተኛ ሞት የከተማችን ሕዝብና አጠቃላይ የአካባቢያችን ማህበረሰብ ትልቅ ሐዘን ተሰምቶታል። በዚህ ዕለትም ተፈጥሯዊ ቢሆንም ደግሞ ጓድ ተስፋዬ ጌታቸውም በሕክምና ሲረዳ ሞቱን የሰማ ነው በዚህ ዕለት ነው እና ሁለት አሳዛኝ አስደንጋጭ ተፈጥሯዊ ክስተቶች አጋጥመውናል እና ዞሮ ኢንጂነር ስመኘው አሟሟቱ በጣም በህግ መልስ ሊያገኝ ይገባዋል የሚል እምነት አለ። የሞተው ኢንጂነር ስመኘው አይደለም። እዚህ ሰው ላይ የደረሰው በደል በኢትዮጵያ ህዝብ ላይ የደረሰ በደል ነው። ምንም እንኳ ሞት ተፈጥሯዊ ቢሆንም ያለ ጊዜው የደረሰው አደጋ ግን የሁላችንንም ልብ የሚሰብርና አሳዛኝ ነው። ይህ ሰው ለባለፉት 7 ዓመታት የታላቁን የህዳሴ ግድብ ዋና ስራ አስኪያጅነት ሲመራ የነበረው ወኔ፣ የነበረው ቁርጠኝነት፣ የነበረው የስራ ታታሪነት እኔም በአካል ቦታው ድረስ ሄጄ አይቼው ስለነበረ ጉዳዩን ስሰማ በጣም ልቤ ተሰብሯል እና ዞሮ ይሄ የተጀመረ ነገር የተጀመረው የኢትዮጵያ ህዝቦች ተባብረው ሊሰሩት የተጀመረ ጉዳይ ስለሆነ ዳር ደርሶ ህዝቦቿ በዚህ መሰረተ ልማት ተጠቃሚ መሆናቸው አይቀሬ ነው። ያለ ጊዜው ግን ያጣነውን የህዝብ ልጅ ህግ ሊፋረድና ለዚህ አስፈላጊውን ምላሽ ለህዝብ እንዲቀርብ እንደ ዜጋም እንደ ህዝብ ወኪልም የማቀርበው ጓድ ተስፋዬ ጌታቸውም ብዙ ሊሰራ ብዙ ለክልላችን ለሀገራችን ሊጠቅም የሚችል ጓድ ሆኖ እያለ በደረሰበት ህመም ህይወቱ አልፏል። በአጠቃላይ ለሁለቱም ዜጎቻችን፣ ለቤተሰቦቻቸው፣ በአጠቃላይ ለኢትዮጵያ ህዝብ መጽናናትን እመኛለሁ። አመሰግናለሁ።